የዱባይ ወቾ ዶካም ሬስቶራንት እንደዚሁም ዳኒ ዳኒ ሚኒ ማርት ለመላው የእስልምና እምነት ተከታዮች ኢድ ሙባረክ ይላሉ። ዶካም ሬስቶራንት ከኢትዮጵያ ሰንጋ በማስመጣት በጥሬ ስጋ፣ በጥብስ፣ በክትፎ፣ በዝልዝል በዱባይ ምድር ቁጥር አንድ የወዳጅ ጓደኛ መዳረሻ ይሆናል። ልዩ ሬስቶራንት ነው። የራሱ የመኪና ማቆሚያ ስፍራ ያለው የተንሰራፋ ቅጥር ውስጥ የሚገኝና እስከ ልዩ ቪአይፒ ክፍሎች ድረስ ያሉት ፍጹም እርካታ የሚያጎናጽፍ ምግብና መስተንግዶ ያሟላ ልዩ ነው። ዶካም ሬስቶራንት ኢድ ሙባረክ። ለዓመት በዓሉ ሽሮውንም በርበሬውንም እንጀራውንም ቆጮውንም ቤቴ ሰርቼ ልመገብ ካሉም ዳኒ ዳኒ ሚኒ ማርት አለሎ። ዶካም ሬስቶራንት እንደዚሁም ዳኒ ዳኒ ሚኒ ማርት በአንድ ላይ በመሆን ለመላው የእስልምና እምነት ተከታዮች በሙሉ ከዱባይ ኢድ ሙባረክ በማለት ደስታቸውን በድጋሚ ይገልጻሉ። መልካም በዓል። ኢድ ሙባረክ። አዲስና ወቅታዊ ባንክ በመስራታ ላይ የቤት ባለቤትና ሀብት መፍጠር ጉዞ በገንዘብ እጥረት ምክንያት ህልሞን እንዳይቀር የሚያገዛልኝ ታየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቃሚ ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200,000 ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ 4ኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ። ይህ አዋዜ ሰበር ነው። አድማጮቻችን፣ ኢራን ወደ እስራኤል የበቀል ጥቃት መሰንዘር መጀመሯ ተገልጿል። በመጀመሪያ ደረጃ በደርዘኖች የሚቆጠሩ ሰው አልቦቿ ከ9 ሰዓት በላይ ይፈጅባቸዋል እስራኤል ለመድረስ። 300 ኪሎ ግራም ቦምብ መጫን የሚችሉ ናቸው እያንዳንዱ አጥፍቶ ጠፊ ሰው አልቦች። በደርዘን የሚቆጠሩትን ኦልሬዲ መተኮስ መጀመሯ ተገልጿል። ከእንግዲህ በሁኔታው ገና መጀመሩን ነው የሚያሳየው። ቦሊስቲክ ሚሳይል ከተጠቀመች 12 ደቂቃ ብቻ ነው የሚፈጅበት በፍጥነት ኢላማዎቹ ላይ ለመድረስ ማለት ነው። ክሩዝ ሚሳይሎች ከሆኑ ደግሞ 2 ሰዓት ነው የሚፈጅባቸው። አሁን ይህን በምናገርበት ሰዓት ግን ሰው አልቦችን ነው መጀመሪያ የተኮሰችው። በደርዘን የሚቆጠር ማለት 30 40 50 ልንለው እንችላለን። የኢራን የማጥቃት እርምጃ የኢራን የበቀል እርምጃ በእስራኤል ላይ የተነጣጠረ በቀል እርምጃ ተጀምሯል ማለት ነው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ይህንን በመከላከሉ ረገድ ከእስራኤል ጎን ቆመው ጦር ኃይላቸው ሌሎች ተጨማሪ 2 ዲስትሮየሮች ወደ ሜዲትራኒያን እንዲገቡ አድርገዋል እና ከሌላ ደግሞ በዋነኛነት አይዘንሃወር አውሮፕላን ተሸካሚ መርከብ በሰሜን ቀይ ባህር በኩል አድርጎ ወደ እስራኤል አቅራቢያ ወደ ምስራቅ ሜዲትራኒያን ተቃርበዋል። እነዚህ ሁሉ ተግባራቸው የኢራንን ሰው አልቦች እንደዚሁም ደግሞ ክሩዝና ቦሊስቲክ ሚሳይሎችን እየመቱ ለመጣል ነው፣ ለእስራኤል እገዛ ለመስጠት ነው። እስራኤል በዚህ ደረጃ ሙሉ ዝግጅት አድርጊያለሁ ብለዋል የሀገሪቱ ወታደራዊ ቃል አቀባይ ሪል አድሚራሉ። በተጨማሪም የእስራኤል በደርዘኖች የሚቆጠሩ የጦር አውሮፕላኖች ኦልሬዲ አየር ላይ ናቸው በማለት ነው ከሰዓታት በፊት የሰጡት መግለጫ። ስለዚህ የኢራን የበቀል እርምጃ ተጀምሯል። በምን ያህል ስፋት፣ በምን ያህል ብዛት መጠን እንዳደረገች እየቆየ የምናውቀው ነው። የተኩሱ ደግሞ በዋነኛነት ወታደራዊ ኢላማዎች ላይ ያነጣጠረ ሰላማዊ ቦታዎች ላይ ስፍራዎች ላይ ሳይሆን ወታደራዊ ኢላማዎች ላይ ያነጣጠረ እንደሚሆን ተነግሯል። እንግዲህ በተቻለ መጠን ሁኔታውን እያየን ለእናንተ ለመስጠት እንሞክራለን። ኢራን በሶሪያ ደማስቆ የሚገኘው ቆንስላ ጽህፈት ቤቷን ሙሉ በሙሉ የደረመሰና 2 የእስላማዊ አብዮት ዘቧ ኩድስ የሚባለው የውጭ ክንድ የሊባኖስና የሶሪያ አዛዥ የሆኑትን ብርጋዴር ጀነራል እና ምክትላቸውን ጨምሮ ሌሎች 5 የዚህ የአብዮታዊ ዘቡ ባልደረቦችን በተጨማሪም ሌሎች በጠቅላላው 13 ሰው ነው የተገደለባት። በቆንስላ ጽህፈት ቤቱ መመታት ወይም መውደም በቀጥታ ጥቃቱ
ራሷ ኢራን ላይ እንደተደረገ በመቁጠር ሳይበቅፋን በቀለው ማናልፈ ነው በማለት ያገሪቱ መንፈሳዊ መሪ አሊ ካሚኒ መናገራቸው አይዘነጋም። በዛ መሰረት እንግዲህ ትናንት በዜና ላይ ለማቅረብ እንደሞከርኩት እንደሰማችሁት ዎል ስትሪት ጆርናል በሚቀጥሉት 24 ወይም 48 ሰዓታት ውስጥ ይፈጸማል ብሎ ነበረ። የአሜሪካንን የስለላ ምንጮች በመጥቀስ ኤግዛክትሊ ባለው መሰረት በዛሬው ዕለት ይህን እየነገርኳችሁ የእስራኤል ማነው የኢራን ጥቃት ወደ እስራኤል መተኮስ ተጀምሯል። ያ እንግዲህ እንደሚደርሰን ዜና እመለሳለሁ። ይህ አዋዜ ነው። አፍሮ ሆሊላንድ አስጎብኝ ድርጅት የጌታ ዳና ያረፈባቸውን ውልደቱ፣ ጥምቀቱ፣ ስቅለቱና ትንሣኤው የተፈጸመባቸውን ቅዱሳን ስፍራዎች አብረውን ይጎብኙ ይለዎታል። ከፍተኛ ቅናሽ በተደረገበት እጅግ ተመጣጣኝ ክፍያ ለስምንት ቀናት አፍሮ ሆሊላንድ ለወላጆቹ ተመን የለሽ ውለታቸው እነዚህን ቅዱሳን ስፍራዎችን በማስጎብኘት ይዋሉላቸው ይለዎታል። አፍሮ ሆሊላንድ ቆይታቸውን በሁሉም መልክ የተሳካና የሚያረካ ለማድረግ በፕሮፌሽናል ጋይድ እንንከባከባቸዋለን። እርሶ ይመረቁ። አፍሮ ሆሊላንድ አሁን የትንሣኤና የእኩለ ጾም ጉዞ ምዝገባ ጀምረናል። እጅግ በተመጣጣኝ ዋጋ ለስምንት ቀናት። በአካል መታችሁ ለምትመዘገቡ የቢሮአችን አድራሻ ቦሌ መድኃኔዓለም ሞርኒንግ ስታር ሞል ሁለተኛ ፎቅ፣ ስልክ ቁጥር 0988 18 18 18። ከውጭ አገር ለምትደውሉልን በዋትሳፕ 0930 01 1998። አፍሮ ሆሊላንድ የጉዞ